ዛሬ ስለ ፕላይሊስት ምርጥ የሙያ ሀሳብ ይዤላችሁ መጥቻለሁ። በዚህ ቪዲዮ ፕላይሊስት ምንድን ነው? እንዴት ፕላይሊስት ክሬት ማድረግ እንችላለን? ከዛ ፕላይሊስት እንዴት ቪዲዮ አድ ማድረግ እንችላለን? አድ ካረግን በኋላ መልስ የምንፈልገው ከሆነ እንዴት ሪሙቭ ማድረግ እንችላለን? ፕላይሊስት ለሾርት ቪዲዮ እና ለዋናው ቪዲዮ እንዴት ክሬት ማድረግ እንችላለን የሚለውን እናያለን። አሁን ወደ ቪዲዮ playlist ለ YouTube ቻናላችን በጣም አስፈላጊ ነገር ነው። playlist ማለት YouTube ቻናላችን እንደከፈተን ተመሳሳይ አርሌትድ የሆኑ አይዲያ ያላቸውን ቪዲዮዎች ባንድ የማስቀመጥ ሂደት ነው። ለምሳሌ ስለ ሪአክሽን ቪዲዮ አሰራር ያስቀመጥኩት 5 ቪዲዮዎች አርሌትድ የሆኑ ስለሱ አሉ። ስለ ግራፊክ ዲዛይን አርሌትድ የሆኑ ቪዲዮዎች 8 ቪዲዮ አሉ። እነዚህ አሁን አይዲያቸው ባንድ ላይ አርሌትድ የሆኑ። ስለዚህ አንድ ሰው ስለዚህ ነገር ማወቅ ከፈለገ YouTube ቻናላችን ላይ ገብቶ እነዚህን ቪዲዮዎች ማየት ይችላል ማለት ነው። በተጨማሪ ለምሳሌ ስለ YouTube ኮሚኒቲ ጋር እነዚህ ነገሮችን በደንብ ማወቅ አለበት ብለን አንድ ሰው ካመንን ሪሌትድ የሆኑ ሀሳቦችን በአንድ የማስቀመጥ ሂደት ፕላይሊስት እንላለን። እንዴት ፕላይሊስት ክሬት እናደርጋለን የሚለው እናያለን። ከዩቲዩብ ላይ ቀጥታ እንደከፈት ሊሆን ይችላል፣ የራሳችን የዩቲዩብ ቻናል ላይ ገብተን ሊሆን ይችላል። ከሁለቱም አማራጮች ላይ በግራ በኩል እነዚህ ሰብስክሪቢሽን ከሚለው ጎን ለጎን ያሉት ነገሮች ከላይ ያለው ሻሞር እንለዋለን። ከዛ እነዚህ ፕላይሊስቶች በሙሉ ይመጣሉ። አሁን እነዚህ የእኔ ፕላይሊስቶች ናቸው። ፎቶ ኤዲቲንግ፣ ሾርት ቪዲዮስ፣ ኢንጂነሪንግ ሶፍትዌር፣ እነዚህ ምኖሮች በሙሉ የእኔ ፕላይሊስቶች ናቸው። ፕላይሊስቶችን እዚህ ጋር ያሉት ማለት ነው። እነዚህ ፕላይሊስቶች ናቸው በሙሉ ያሉት። ስለዚህ እንዴት ፕላይሊስት ክሬት እናደርጋለን የሚለው እናያለን። አሁን የምንፈልገውን ፕላይሊስት መጀመሪያ ክሊክ እናደርገዋለን፣ እንመርጠዋለን። ከዛ በኋላ ኤዲት ይላል። ኤዲት ማድረግ ከፈለግን የበፊቱን እንደዚሁ ኤዲት ማድረግ እንችላለን። ፐብሊክ የነበረውን ፕራይቬት ማድረግ እንችላለን። አንሊስት ማድረግ እንችላለን። ከዛ እዚሁ ላይ ደግሞ ክሊክ ስናደርግ ቪዲዮ አድ ለማድረግ የምንፈልግ ከሆነ እዚሁ ፕላይሊስት ላይ ክሊክ በማድረግ የምንፈልገውን ቪዲዮ መርጠን እናስገባለን ማለት ነው። ላይክዋይዝ ይህም ፕላይሊስት ኤዲት ማድረግ ከፈለጉ ዲስክሪፕሽኑን እናንትኑን ከዚህ ጋር እንደገና ጽፍና ሴቭ ለዋል። እዚህ መልኩ አስተካኪ ሴቭ ማድረግ እችላለሁ። እዚሁ ላይ እነዚህን ክሊክ ስታደረጓቸው የተለያዩ አማራጮች አሉ። ዲሌት ማድረግ ትችላላችሁ። የፈጠራችሁትን ፕላይሊስት ዲሌት ብትሉት ቪዲዮዎቹ ዲሌት አይሆኑ፣ ፕላይሊስቱ ግን ዲሌት ይሆናል ማለት ነው። በዚህ መልኩ ዲሌት ማድረግ እንችላለን ማለት ነው። ኦልሬዲ ፕላይሊስት የሚለው ጋር ከገባችሁ በኋላ ሶርት የምታደርጉበት እዚህ ጋር አለ። በቀን ነው ወይስ በላስት ቪዲዮ አድድን በሚለው ነው ሶርት የሚሆነው ኦርደሩ የሚለው ይህን ማስቀመጥ ትችላላችሁ። ኤዲት ዲሌት ፕራይቬት ማድረግ ትችላላችሁ ማለት ነው። ወይም ደግሞ ለምሳሌ ቪዲዮችሁ ላይ ትሄዱና ያለውን ይህም ቪዲዮ ልክፈተው ይህም ቪዲዮ ኤዲት ለዋል። ኤዲት ካልኩኝ በኋላ ታች ላይ ፕላይሊስት ይላል። ፕላይሊስት የሚለውን ክሊክ ስታደረጉ ታች ላይ ኒው ፕላይሊስት ይላል። ፕላይሊስቱን ያን ቪዲዮም አድ ማድረግ ትችላላችሁ። አዲስ ፕላይሊስት ለመፍጠር እዚሁ ጋር ኒው ፕላይሊስት ትሉት እና እዚሁ ላይ ትጽፋላችሁ። ታይትሉን፣ የፕላይሊስቱን ዲስክሪፕሽን፣ ከዛ ቪዚቢሊቲውን ፕራይቬት አንሊስትድ ማድረግ ትችላላችሁ። ከዛ ከፈለጋችሁ ክሬት ትሉታላችሁ። ኦልሬዲ በዚሁ መልኩ ክሬት ማድረግ ትችላላችሁ የምትፈልጉትን ፕላይሊስት ማለት ነው። ቪዲዮችሁ ጋር ኢዲት ቪዲዮ የሚለው ላይ የገባ ሾርት ቪዲዮዎች እና ዋናውን ቪዲዮችን እንዴት ነው ኢዲት ማድረግ እንችለው። ለምሳሌ አሁን የኔ ፕላይሊስት ኦልሬዲ ለሾርት ቪዲዮዎቹ ይለያል። ሾርት ቪዲዮ ብዬ ነው ሴቭ ያደረኩት ይህን ፕላይሊስት። ስለዚህ ይህን ፕላይሊስት የት ጋር ያለው? እዚህ ጋር ያለው ይህን ፕላይሊስት ክሊክ አድርገው፣ ከዛ ይሄኛው ቪዲዮ ዩቱብ ቪዲዮስ ብሎ ሌላ ረጃጅም ቪዲዮዎች አሉት። ሾርት ቪዲዮ ብዬ ግን ለሾርት ቪዲዮዎች ብቻ ነበር የፈለጉ። ስለዚህ እነዚህም ቪዲዮ ከዚህ ፕላይሊስት ሪሙቭ ማድረግ ይችላሉ። እዚህ ጋር ክሊክ አድርገውና ሶስት ነጠብጣብ በኋላ ሪሙቭ ፍሮም ሾርት ቪዲዮ፣ ይኸው ሪሙቭ ፍሮም ሾርት ቪዲዮ ሪሙቭ እንዳደረኩት ማለት። ይህንም ሪሙቭ ፍሮም ሾርት ቪዲዮ ቪዲዮችን አይጠፋም፣ ከሾርት ቪዲዮ ውስጥ ግን አይካተትም። በዚህ መልኩ የምንፈልገውን ቪዲዮ አድ ማድረግ እንችላለን፣ ፕላይሊስታችን ሪሙቭ ማድረግ እንችላለን። ስለዚህ ሾርት ቪዲዮ ላይ ሾርት ቪዲዮ ብቻ ነው መቀመጥ ያለበት ብዬ እንደዚሁ የራሴን ፕላይሊስት ለዋናው ቪዲዮም ለሾርት ቪዲዮም በዚሁ መልኩ ክሬት አደረግን ማለት ነው። ስለዚህ በቀላሉ ለዩቲዩብ ቻናላችን የምንፈልገውን ፕላይሊስት ክሬት ማድረግ እንችላለን። ፕላይሊስት መጠቀም በጣም አስፈላጊ ነው፣ ምክንያቱም አንድ ሰው ስለሆነ ነገር ስፔሲፊካሊ ማወቅ ቢፈልግ ፕላይሊስቶችን እያየ መስራት ይችላል። ለዛሬ ሞያ ሀሳብ ያመጣሁት ይመስላል። በጣም ጠቃሚ እንደሆነ እርግጠኛ ነኝ። ይህም ቪዲዮ ላይክ አድርጋችሁ ላይክ አድርጉት። ቤተሰብ ያልሆናችሁ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ደህና ልጆች፣ መልካም